ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል በየሳምንቱ የሚነበበውን የኦሪት ትምህርት ክፍል ይሆናል። በዚህ ሳምንት የሚነበበው የኦሪት ትምህርት ክፍል ፓራሻት ኤሞር ይባላል። ይህ የፓራሻት ኤሞር የሳምንቱ የኦሪት ክፍል የሚጀምረው ደግሞ ኦሪት ዘሌዋውያን ወይም ቫይክራ ምዕራፍ 21 ከቁጥር 1 ጀምሮ እስከ ምዕራፍ 24 መጨረሻው ድረስ ይሆናል ማለት ነው። እንግዲህ በዚህ ሳምንት በሚነበበው የኦሪት ክፍል ውስጥ ከተጻፉት የኦሪት ሕግና ስርዓቶች መካከል አብዛኞቹ ስለ ካህናት ርክስና እና ቅድስና ሲሆን፣ ሌሎች ደግሞ ስለ ፈጣሪ በዓላት ወይም ስለ አይሁዳውያን ሕዝብ በዓላት ማለት በፈጣሪ ስለተነገጉት አጠቃላይ በዓላት በዝርዝር ይነግረናል ማለት ነው። ከዚያም ደግሞ የተለያዩ ህጎች አሉ። የአንድ ሰው ጉዳት ቢያደርስ ወይም ፈጣሪን የማይገባ ቃል ቢናገር ምን አይነት ቅጣት እንደሚቀበል ጭምር በዝር ተጽፎ ይገኛል ማለት ነው። ሆኖም ግን ዛሬ የምንማረው ከነዚህ ከጠቀስኳቸው የኦሪት ትምህርቶች መካከል አንዱን ክፍል ብቻ ለይተን እንማራለን ማለት ነው። ይህም የአይሁድ የመጀመሪያው በዓል ፔሳህ ወይም ፋሲካ ሲሆን ከፔሳህ ወይም ከፋሲካ ቀጥሎ የሚውል ደግሞ አንድ ልዩ ቀን አለ። ይህም የቁርባን የሚቀርብበት ቀን ነው። ይህም በአይሁድ ኦሪት ቋንቋ ሻባት ይባላል፣ ወይም ሚማኸራ ሻባት ይባላል እንግዲህ ማለት ነው። ይህም ማለት የዓለም ፈጣሪ ኦሪትን ከተቀበልን በኋላ 49 ቀናትን ቆጥረን ማለት ከፔሳህ እስከ ሽቦት ወይም ኦሪት እስከተቀበልንበት ቀን ያለው 49 ቀን ነው ማለት ነው። እነዚህን ቀን በየዓመቱ እየቆጠርን በ49ኛው መጨረሻ ቀን ላይ የሽቦትን በዓል ወይም ኦሪትን የተቀበልንበትን ቀን በዓል አድርገን እንሰይምና እንቀድሰዋለን ማለት ነው። ስለዚህ ይህንን የምንቆጥረው ደግሞ የኦሜር ይባላል። ይህን የምንቆጥረው ደግሞ የፋሲካ የመጀመሪያው ቀን በኋላ በማግስቱ ሲሆን ይህም ሚማኸራት ሻባት ይባላል ማለት ነው። ይህ ማለት ደግሞ ፔሳህ ወይም ፋሲካ ሰንበት ይባላል ማለት ነው። ይህም ማለት እንዲህ ይላል ዘሌዋውያን ወይም ቫይክራ ምዕራፍ 23 ቁጥር 15 ላይ እንዲህ ይላል ማለት ነው። ውስፋርተም ላኸም ሚማኸራት አሻባት ሚዮም ሀቢአኸም ኤት ኦሜር። ኦሜር ከምታቀቡበት ቀን ጀምሮ ለትንፍ አድርጋችሁ ከምታቀቡበት ጀምሮ ሻባቶት ትሚሞት ትየና አድ ሚማኸራት አሻባት ሀሽብኢት ትስፕሩ ሀምሽም ዮም
ወይክራብተ ሚንፋ ሀዳሻ ለአሸም ሲል ይቀጥላል ማለት ነው። ይህ ማለት የፋሲካ የመጀመሪያው ቀን በኋላ በማግስቱ ከገብስ የተዘጋጀ መስዋዕት እናቀርባለን ማለት ነው። ይህንን ልዩ መስዋዕት ካቀረብን በኋላ አዲሶቹን ምግቦች መመገብ ብቻ እንችላለን ማለት ነው። የቁርባን ሳይቀርብ ግን ሌሎችን ምግቦች አንጠቀም ማለት ነው። ሆኖም ግን ዛሬ ቤተ መቅደስ ስለሌለ ቁርባን ማቅረብ ስለማንችልና ቤተ መቅደስ ስለሌለ ይህንን የፋሲካ የመጀመሪያው ቀን በዋለ በማግስቱ ያለውን የኦመር ቀን አዲስ ምግብ ሳንመገብ እናሳልፈዋል ማለት ነው። ይህ ማለት ከፋሲካ በኋላና ከፋሲካ በፊት ያሉት እህሎች ኬማህ ያሻልና ኬማህ ሀዳሽ ይታወቃል ማለት ነው። ይህ ማለት አሮየው ዱቄትና አዲሱ ዱቄት እንደማለት ነው። ስለዚህ ይህንን ምመሃራት ሀሻባት የሚለውን የኦሪት ሕግና ስርዓት ደግሞ በኦሪት በቃል ወይም ኦሪትን በቃል ወይም የኦሪትን ትምህርት በቃል የማይጠቀሙ ሰዎች ፋሲካ ቀን በኋላ በማግስቱ ከማክበር ይልቅ ሰንበትን ጠብቀው ያ ፋሲካ በኋላ ወይም አጠቃላይ ሰባቱ ቀናት ካለፈ በኋላ ያለውን ሰንበት ከሰንበት ቀን ጀምሮ የኦመርን ወይም ስፍራተ ኦመርን ይቆጥራሉ ማለት ነው። በዚህ በኦሪት ሕግና ስርዓት የኦሪት ቃል መመሪያ ግን ሚመኸራ ሻሻባት ወይም ሰንበት በዋለ በማንግስቱ የሚለው የፋሲካ የመጀመሪያውን ቀን ሰንበት በማለት ይጠራ ማለት ነው። ስለዚህ ይህ ፋሲካ በዋለ በማግስቱ የኦመርን ቀን መቁረጥ ትጀምራላችሁ። በዚያው ቀን ደግሞ ማታ ደግሞ በዚያው ቀን በማግስቱ ማለት ነው የቁርባን ኦመር ታቀርባላችሁ። ማታውን ደግሞ በዚያው ቀን ደግሞ በዚያው ቀን ማታ ቀን የስፍራተ ኦመርን ወይም 49 ቀንን መቁጠር ትጀምራላችሁ ይለና ማለት ነው። እንግዲህ በዚህ አይነት መንገድ ይህንን መስዋዕት ካቀረብን በኋላ ሁሉም ምግቦች መጠቀም ይችላል ማለት ነው። ስለዚህ ኬማህ ሀዳሽን መጠቀም ይችላል ማለት ነው። ይህ ሳይሆን ግን እነዚያን ነገሮች መጠቀም አንችል ማለት ነው። ስለዚህ ይህን ቃል ሚመኸራት አሻባት በማለት የገልጸው ማለት ነው። እንግዲህ አንዱ ሰንበት ማነው ፋሲካ ሰንበት የተባለበትም ዋና ምክንያት ይህ ነው ማለት ነው። ስለዚህ ባጭሩ በዚህ ሳምንት ከሚነበበው የኦሪት ክፍል ውስጥ በጥቂቱ ይህን ብለናል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ብሩክ አዶናይ ለዓለም አሜን አሜን።